ሰላም ሰላም እግዚአብሔር ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ሁሉ ሰላም አሁ ባላችሁበት እግዚአብሔር ሰላምና ጸጋ ከመንፈስ ቅዱስ ጋር አብሯችሁ ነው ብዬ ተስፋ አድርጋለሁ። እግዚአብሔር ካለ እግዚአብሔር ባለበት በዛ ሀርነት አለ፣ እግዚአብሔር ባለበት በዛ ሰላም አለ፣ እረፍት አለ፣ ደስታ አለ። ሙሉ ደስታ ደግሞ ደስታ ሲባል በምድራዊ ነገር ላይ የተወሰነ ደስታ ሳይሆን ሙሉ የሆነ እግዚአብሔር ደስታ ውስጣችን አለ። በሲቹዌሽኖች ውስጥ ብናልፍ፣ ብንታመም፣ ብናጣ፣ ምንም አይነት ነገር ውስጥ ብንገባ ራሱ ከውስጣችን የሚፈልቅ ደስታ ከውስጣችሁ ይላል አይደል? የህይወት ውሃ ይፈልቃል ይላል። ከውስጣችን from our belly shall flow the river of life። ስለዚህ እግዚአብሔር እስካለ ድረስ በህይወታችን ላይ ምንም አልጎደለብንም። እግዚአብሔር የሌለው ሰው ደስ ትለኛለች ሊሊ። ይብላኝለት አምላክ ለሌለው፣ ይብላኝለት ጌታ የሌለው። እኔስ አምላክ አለኝ የሚያስተማምነኝ፣ ይብላኝ አምላክ ለሌለው መታመኛ የሚሆነው። ምርኩዜ ሸምበቆ አይደለም፣ ምርኩዜ ሸምበቆ አይደለም፣ ምርኩዜ ሸምበቆ አይደለም፣ ምርኩዜ ሸምበቆ አይደለም። እኔስ አምላክ አለኝ የሚያስተማምነኝ፣ ይብላኝ አምላክ ለሌለው መታመኛ የሚሆነው። ወደዚህ አምላክ ልጠራችሁ ዛሬ ተልኬያለሁ። ደዊ አለኝ ደግሞ እና ደዊ ሲለኝ አሁን እኔ ማነኝ ጌታ ወይ እኔ ነው አሁን የምትልከኝ እኔ ማነኝ ስል ትዝ አለኝ በልጅነት ሱቅ የምንላከው ስኳር ግዙ፣ እጣን ግዙ፣ ምናምን ግዙ ተብለን የምንላከው ትዝ አለኝ። እና እንደዛ ተብለን ስንላክ የሆነ ውህ ደስ ሲሉ ምናላችሁ እነዚህ ግርማ ሞገሳቸው እስኪ ግርማ ሞገሱ ከዚህ ቤት ሞላ ሞላ ያለና አንባልም። ኖ ግዙ ለዛውም እምቢ ራሱ ካለን ተኮርኩመን እንኳን አይደለም በቤተሰቦቻችን፣ በአባቶቻችን፣ በእናቶቻችን፣ በጎረቤት ጭምር ማለት ነው እና ዋት ፕሪቪሌጅ። እግዚአብሔር ደግሞ ሲናገር መልእክት ማድረስ ዋት ፕሪቪሌጅ። አንዳንድ ጊዜ ላይክ ኢስ ኖት ሚ ላይክ የሆነ የእግዚአብሔር መንፈስ ሲገለጥ ምናምን አም ላይክ ሁ አማይ ዳት ዘ ሎርድ ኦፍ ኦል ዘ ኤርዝ። እና የዓለም የሁሉ አምላክ የሆነው በእኛ መገለጥ ከወደደ ማንም ስላልሆነ ነው። አንዳንዴ ደግሞ በገርማችሁ ደግሞ ብዙ ጊዜ ደግሞ መጥቶ ስራውን የሚሰራው በቃ የሆነ ማንነታቸው የገባቸው ማንም እንዳልሆኑ የገባቸው ላይ ነው። እና ማንም እንዳልሆነን ቶሎ ቶሎ ቢገባል ቶሎ ቶሎ ይሰራብናል፣ ቶሎ ቶሎ ይልከናል። እስቲ ቶሎ ቶሎ ይግባል ማለት በእሱ ያለን አይደንቲቲ አለ። እውነት ነው። በክርስቶስ እኛ በአብ ዘንድ በአብ ቀኝ ተቀምጠናል። በጣም የእግዚአብሔር ጸጋ የተለቀቀልን ልጅነት የተሰጠን የልጅነት ስልጣን የተሰጠን ገና አለማትን የምንወርስ ገና አብረነው ምንገዛንን ነገስታቶች አድርጎናል፣ ሎርዶች አድርጎናል። ግን ደግሞ በዚች ምድር ላይ ሲመጣ በዚች ምድር ላይ ባለን ተልእኮ ላይ እንደ አባቶቻችን እንዴት ነው የሚባሉ ስንት ነበሩ ነው አይደለም የሚለው ላይክ በቃ ይሄ አለም ድንኳን ይዞ አብርሃም ሲንከራተትበት የነበረበት ምክንያት ይሄ ዓለም ቤቱ እንዳልሆነ ስለገባው ነው። ያ ማይንድ ሴት ስንይዝ ማንም ነን በቃ በምድር ላይ እኛ ጌታ ልንታዘዝ ልንላክ አይኮረኮምም እንጂ መኮርኮም ራሱ ችል ነበረ። እንዲ አባቶቻችን እኛ እስከ ጎረቤት ጭም ኮርኮሞ ሆኖ ሲልኩ ነው የነበረው ስለሚገባቸውም ላይክ ስለሚገባ ትክክልም ስለሆነ ኦርደሩ እንደዛ ስለሆነ ያው የቤተሰብ ኦርደር ስላለ እና ምልላችሁ ነው ዛሬ ይህንን ደውል ደዊ ያለኝ ደግሞ ደስ አለኝ፣ በጣም ደስ አለኝ። ለምን አይ ቲንክ የእግዚአብሔር ጊዜ እየደረሰ እንደሆነ ነፍሴ እየተረዳ ስትመጣ በጣም ደስ አለኝ።
በቃ የመንፈስ ቅዱስ ጊዜ ይሄ አንድ ሰው ብቻ መድረክ ይዞ እግዚአብሔር ምናምን ብሎ ትኩረቱን ለራሱ ወስዶ የሚያደርግበት ጊዜ አበቃ። ደስ አይልም? ባዲው ጠቅላላ የጌታ ውበት፣ መንፈስ ቅዱስ የሚያስደስተው፣ እግዚአብሔር የሚያስደስተው ያ የባዲ ውበት በየሁሉም ቦታ በቃ እግዚአብሔርን አሮማ እያሸተታችሁ ትዞራላችሁ የሚለን የእግዚአብሔር ቃል መፈጸሚያው ጊዜው ደረሰና ደስ አለኝ። ላይክ በመጨረሻው ዘመን ላይ በስጋና ስጋ ለባሾች ላይ መንፈሴን አፈሳለሁ፣ በመጨረሻው ዘመን ላይ የመጨረሻውን ዝናብ ልካለሁ የሚለው ጊዜ እንደደረሰ አሸተትኩትና ደስ አለኝ። ንጥቀት እየመጣ መሆኑ ገባኝና ደስ አለኝ። ስለዚህ ከንጥቀት እንዳትሆኑ፣ ከንጥቀት እንዳትሆኑ። ይሄ ጸጥ ብሎ አይደለም፣ ከንጥቀት እንዳትሆኑ። ይሄ ደውል ሲደወል ጸጥ ብዬ አይደለም፣ ጌታ ኢየሱስ ክርስቶስ እየመጣ ነው። እና ምን ልላችሁ ነው፣ ባለፈው ጌታ አንድ ትምህርት ደግሞ አስተማረኝ። ምን አስተማረኝ? ስለ ራይቸስነስ እና ስለ ሆሊነስ ያላየሁትን ጌታ አሳየኝ ማለት ነው። ምን አለኝ? ራይቸስነስ ትሪቡሌሽን ውስጥ ያለፉት ክርስቲያኖች ራይቸሶች በጭንቅ ይድናሉ ይላል። ራይቸሶች ራይት ስታንዲንግ ያላቸው፣ ራይቸስነስ ማለት ትክክለኛ አቋም ከእግዚአብሔር ጋር ያላቸው ማለት ነው። ያ ማለት ደግሞ እግዚአብሔር ጋር መገናኘት የሚችሉ ማለት ነው። ግን በራይቸስነስ ውስጥ ደግሞ አልፈን ወደ ሆሊነስ እንገባለን። ባለን ራይቸስነስ የተነሳ ከእሱ ጋር ካለን አቋም የተነሳ ምን ይለናል ጌታ? እኔ ቅዱስ እንደሆንኩኝ እኔ ተቀደሱ ይለናል። ስለዚህ ሆሊነስ ፊቱን ታያለች ይላል። ሆሊነስ ስለዚህ በሆሊነስ አሁን የሚያሳልፈን አሁን በራይቸስነስ ውስጥ ያለ ሆሊነስ እየመጣ እኛን እየቀየረን ክርስቶስን እያስመሰለን ከእሱ ጋር እየተዋብን የምድርን የስጋን ነገር እየተሆን የምድርን ሸለፈት ከላያችን ላይ እንዲያወልቅ እየፈቀድን እሺ ብለን ለምንሄደው ንጥቀት ይነጥቀናል። ስለዚህ መጨረሻ ላይ ሬቬሌሽን ሲናገረን ምን አለ? ዘ ራይቸስ በጭንቅ ይድናሉ የሚለው በሆሊነስ ውስጥ ያላለፉ በቅድስና ውስጥ ያላለፉ ራይቸስ የሆኑ ሰዎች በትሪቡሌሽን ስለሚያልፉ በጭንቅ ይወጣሉ ነው የሚለው። ስለዚህ ተቀደሱ፣ የእግዚአብሔር መንግስት ትቀርባለች እና ተቀደሱ። ለእግዚአብሔር እሺ በሉ፣ ለእግዚአብሔር እሺ በሉ፣ ለእግዚአብሔር ተሰሩ። የእግዚአብሔር ሰዎች እኔ በቃ በትሪቡሌሽን ውስጥ ማለፍ ካልፈለግን በዚች ምድር ላይ በምትመጣው በዛች አወር ላይ ሬቨሌሽን 3:10 እያንዳንዱ ምለው ነገር ስክሪፕቸራል ነው ታውቃላችሁ ብዬ ነው ኮትም አላረገው። ሬቨሌሽን 3:10 ላይ ከጭንቁ ዘመን አድንሻለሁ የሚላት በሆሊነስ ውስጥ ያለፈችዋን ቤተክርስቲያን ነው። በቅድስና ውስጥ ያለፈችዋን ቤተክርስቲያን ነው ራሷን ወደ ንጉሱ እያቀረበች። ስለ ጸጋ ነው ዛሬ ልናገር የመጣሁት እና ምንድነው የእግዚአብሔር ትሮን ኢዝ አ ትሮን ኦፍ ግሬስ። ወደ ትሮን ኦፍ ግሬስ ራሷን ኤክስፖዝ እያደረገች ራሷን እየሰጠች ድካሟን የስጋን ነገር ምናምን እዛ እንዲሰቀል እየፈቀደች በእግዚአብሔር ፊት እየተገኘች ራሷን ኤክስፖዝ እያደረገች ለራሷ ክብር ማትኖር ለራሷ ስም ማትኖር ቤተክርስቲያንን ሊነጥቅ ይመጣል። ያለፊት መጨማደድ የሚያደርጋት ቤተክርስቲያንን በፊቱ አቬለብል ስትሆንለት ነው። እና እግዚአብሔር ካፕል ኦፍ አገልግሎት ላይ ሆኜ ቤተክርስቲያን ውስጥ ጌታ ማቴዎስ 6:6 ላይ ያለውን ቃል ተናገረኝ። ወደ እቅፋችሁ ግቡ፣ ወደ ውስጥ ግቡልኝ፣ ወደ ሪሌሽንሽፕ ግቡልኝ፣ ወደ ኢንተመሲ ግቡልኝ አለ ጌታ። ጆሮ ያለ ይስማ። መስማት የምንችል እንድናለን። መስማት ማለት በጆሮ ሰምተን በዚህ አስገብተን በዚህ ማስወጣት ሳይሆን መስማት ማለት ሰምተን የምናደርገው ማለት ነው። ክርስቶስ ኢየሱስ ሲናገረን ምን አለ? እኔን የሚሰማ እኔን የሚወደኝ ይሰማኛል አለ። የሚሰማኝ ደግሞ በአፉ አዎ ሰማሃለሁ ሰማሃለሁ የሚለኝ ሳይሆን የሚያደርገው ነዋል። ስለዚህ ምልላችሁን የእግዚአብሔር ቤተሰቦች የመነጠቅ ጊዜ ደረሰ እና በራይቸስነስ እና በሆሊነስ መካከል ያለውን ልዩነት ሲያሳየኝ አወሶ አሜይዝድ በጣም በጣም ገረመኝ። ሆሊነስ ፊቱን ታያዋለች። ፊቱን እንድናይ ከፈለግን ከእሱ ጋር በንጥቀት ከፈለግን ንጥቀት አቦ ሰጥ አይደለም። ንጥቀት ማለት ገስ አይደለም። ንጥቀት ማለት አሁን ከክርስቶስ ጋር ያለን ህይወት ማለት ነው። አሁን ያለፊት መጨማደድ እንዲያደርገን እንዲያጥበን ስንፈቅድለት ማለት ነው። ዩል ዋሽ ሃር ይላል። ታጥባት አለ በቃልህ ዊዝ ትሩዝ ኦፍ ወርድ የእውነት የእግዚአብሔር እውነት እንዲያጥበን ፊታችንን መጨማደድ በመንፈሳዊ እንዲያነጻን ሻይን እንድናደርግ እንዲረዳን እሺ ካላል ነው
we will be left behind. We will be the righteous ones who will be left behind because we are lacking holiness. እግዚአብሔር be holy as I am holy ያለበት ምክንያት ከሱ ጋር አብረን እንነጠቅ በዚህ ምድር ላይ የምትመጣው የመከራዋ ሰዓት ስትመጣ በዚህ ምድር ላይ እንዳንሆን በመፈለግ ነው። አስቡት በዚህ አሁን ራሱ ያለብንን ወርፌር አስቡት። ኢማጂን ደግሞ ሰይጣን ያለ መንፈስ ቅዱስ ምድር ላይ ሲያገኘን ምን እንደምንሆን። ስለዚህ ምን ይሄ ጥሪ ነው? ጥሪ ነው be holy as he is holy. like እግዚአብሔር ቅዱስ እንደሆነው ቅዱሳኖች እንሁን። ከሱ ጋር እንመላለስ ውስጣችንን በፒዩሪቲ በክሊንነስ የውጪ ማንነት አይደለም እንደ ፈራሲዎች is about our inner man በውስጣችን ያለውን ማን እግዚአብሔር አዲስ ያደረገውን ማን ያንን አዲሱን አቁማዳ መጠበቅ ነው አዲሱን አቁማዳ በአዲሱ ወይን መሙላት ነው እግዚአብሔር ይርዳ ሁሌ እንደምለው እግዚአብሔር ያግዘን እግዚአብሔር ይርዳ ሁላችንንም ግን ይሄ ነው እነቱ ይሄ ነው እነቱና ስለዛ ሲናገረኝ ጌታ ኦኬ ያልኩኝ ማለት እና ሄደውል ለእናንተ አይደለም ለኔም ራሱ ነው ምደውል እና ምልላችሁ ነው ይሄ ከአንድ ዋን ማን ሚኒስትሪ ከሚለው ነገር ወጥተን ወደ ባዲ ሚኒስትሪ እየገባን ነው እግዚአብሔር ሁሉ ጊዜም የራሱ ጊዜ ያለው የራሱ ዘመን አለው በራሱ ዘመን ደግሞ ራሱ ነው የሚሰራው በቤተክርስቲያን ውስጥ ይሄ ክብር የሚባለው ስሜ የሚባለው ነገር ያወጣ ነው በቃ ያወጣ ነው ያጠበ ያወጣ እንደማይሰራ ያሳየን ያጠበ ያወጣ የፈነገለ ያወጣ ያጠበ ያወጣ አሁንም የሚወጡት እንደዚህ የፈሉ ያሉትን ፎልስ ነቢያቶችና ፎልስ ቲቸሮችን በቃ ይሆነ ግሬሱ ራሱ የላቸውም ላይክ ስታውት ራሱ የሚያስጠላ ማለት ነው ስታውት ራሱ ድርቅ የሚል ቶሎ ነው በቃ እኔ ቶሎ ነው መዘጋው ራሱ ማለት ነውና ምንላችሁ ነው ወደ እግዚአብሔር እንምጣና የዛች የክርስቶስ ባዲነት የክርስቶስ ሚስትነት ሪፕረዘንቴሽን ይውጣ አሮማችን ይውጣ እና የእግዚአብሔር ስለ በጣም ስለ ጸጋው ያሰብኩኝ ነበርና ምን ያስተማሪ ነበር ኮሪንቲያንስ ላይ ያለቃ ምን ይላል መሰላችሁ አንደኛ ቆሮንቶስ 3 አንደኛ ቆሮንቶስ በእንግሊዘኛ ነው ማለበው ከይቅርታ ጋር አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 13 ጀምሮ እንደዚህ ይላል every month amplified ላም ብላችሁ ኦኬ amplified ላም ብላችሁ amplified mpc ሚል ማለት ነው ሲ አይ ዶንት ኖ ዋት ዳት ስታንድስ ፎር እንዴት ይላል መሰላችሁ the work of each one will become plainly open, known, shown for what it is. አሁን በክርስቶስ ቤት ስንወጣ ስንገባ በጸጋው ያላደረግነው ነገር will be exposed. በጸጋው ያላደረግነው ነገር ተተባዛ በዜሮ. በጸጋው ያላደረግነው ለምን ብትሉ እግዚአብሔር ለብቻችን የምንሰራለት ምንም አይነት ነገር የለንም ለእግዚአብሔር. ለብቻችን ሰርተን እንደዚህ ኢምፕረስ የምናደርገው አይነት አምላክ አይደለም. ኢማጂን ወጣ ብለን እንስቲ ምን እንደሰራ ግን በቤት ያስገባል በጸጋው ሆነ ከሱ ጋር ከሚሰራው ነገር ጋር አብረን እንድንሮጥለት ይፈልጋል ለብቻችን ከፍለፊት እንድንሮጥ ሳይሆን ተያይዘን ከሱ ጋር እጅ ለእጅ ተያይዘን እጅ ለእጅ እንዴት ነው እንደዚህ ግብት እጃችሁን አንድ ሰው ጋር እጃችሁን ግብት አድርጋችሁ ስሮጡ እንደዛ አድርገን እንድንሮጥለት ይፈልጋል ስለዚህ ካለ ጸጋው የሰራነውን ነገር ነው ይሄ ስክሪፕቸር በደንብ ፕሌንሊ የሚያሳየን ማለት ነው The work of each one will become plainly open, known, shown for what it is. For the day of Christ will disclose and declare it. እዛን ሰዓት ላይ the day of Christ ክርስቶስ የሚመጣበት ቀን ላይ የሚደበቅ ነገር የለም. መንፈሳዊ ዓለም ላይ by the way look at a lot of like testimonies so በመንፈሳዊ ዓለም ላይ ምንም አይነት የሚደበቅ ነገር የለም. Everything is exposed, everything is open. ይውላችሁ ብንታለልና ብናታለልና ብንተታለል ሁላችሁ ተሰብስበን የሚሆነው ምድር ላይ ብቻ ነው በሪሊጂን ውስጥ ነው ደሞ ሞስትሊ ያ ነገር ያለው ግን ያ እውነት ነው ማለት አይደለም ብዙዎች ተሰብስበን አንድ ነገር የሱ እውነት ነው ይጸደቅ ብለን ስላጸደቅ ነው ይጸቃል ማለት አይደለም ታያላችሁ አሁን ምን አይነት ይሄ አብኖርማሊቲ ትክክል ነው በሉና አግሪ አድርጉ ያለ ሰይጣን የሚለቀውን አጀንዳ በጻናቶች ዙሪያ
በተለያየ አይነት በሴክሹዋሊቲ ዙሪያ በጀንደር ዙሪያ እናየዋለን፣ በዙሪያችን ስላለ ማለት ነው። ትክክል ነው ማለት ነው አይደለም። ስለዚህ አት ኤንድ ኦፍ ዘ ዴይ ምንድን ነው የሚያሳየን? እግዚአብሔር ያለው ነገር ነው እንጂ ትክክል እኛ ተሰብስበን ትክክል ነው ስላለው የሆነ ነገር ትክክል እንደማይሆን ማለት ነው። ስለዚህ አሁንም በቤተክርስቲያን ውስጥ ላይክ ስንሰራ ለእግዚአብሔር እስከሰራን ድረስ ለእግዚአብሔር ብለን እስከኖርን አይቀር ክብራችን ብለን ስማችን ካላደረግነው እናድርገው። ክብራችን መሆኑ ካልገባን ዊ አር ናቲንግ። ላይክ ለወደፊት ራሱ ኳሊፋይ ማድረግ የምንችለው እዚህ ጋር በምንጥለው ነገር ነው። በጣም በጣም ስማችን፣ ክብራችን፣ እኔነት በዚህ ዘመን ላይ ላይት ይህንን ነገር ሰርታለች የሚለውን ቀመር አድርጌ ለወደፊት ብዬ የምትንምል ከሆነ ተተባዛ በዜሮ ለእሱ ፊት የእሱን ፊት ለማየት የእሱን አሮማውን ለመቅመስ በቃ የእሱን መገኘት በቃ እሱ የእሱን ጥማት ይዘን ከወጣን ግን እናሸንፋለን። እና ምንድን ነው የሚለን እዚህ ጋር ፎር ዘ ዴይ ኦፍ ክራይስት ዊል ዲስክሎዝ ኢት ኤንድ ዲክሌር ኢት። በዛን ቀን ላይ በጎም ስራ ከሆነ በጸጋውም ተደግፈን ያደረግነው ነገር ከሆነ ዲክሌር ይሆናል፣ ይጸናል፣ በወርቅ እንደሰራ ነው ይሆናል። እንደዛም ካልሆነ ደግሞ ዊል ቢ ዲስክሎዝድ ይላል፣ ይፋ ይወጣል ይለናል። ቢካዝ ይላል እሺ ኢት ዊል ቢ ሪቪልድ ዊት ፋየር። አያችሁ መጨረሻ ላይ ላይክ ለዚህ ነው ሆሊነስ ሻል ሲዝ ፌስ የሚለው። ለምን በሆሊነስ እዚህ በምድር ላይ ራሱ በምንወጣበት በምንገባበት ጊዜ አመ ቴስቲሞኒ ሆሊነስ ሲመጣ ላይክ በውስጣችን ያለውን ቻፍ የሆነውን ገለባ የሆነውን ነገር እንጨት የሆነውን ነገር ነው የሚያነደው። ላይክ የሆነ ሆሊነስ ለወደቀው ማንነት ለወደቀው ኔሽን በዚህ በምድር ላይ ለምንኖርበት ላልታደሰ አእምሮ ደስ የሚል ነገር አይደለም። አሯሻችሁ ለስጋ ደስ የሚል ነገር አይደለም። ግን ያንን አንድሎ ተፈትኖ ለምን እሳት ነው መጥቶ የሚፈትነው? ላይክ እኛ ኦኬ ጌታ ሆይ እባክህ በንፋስ ፈትነኝ፣ እባክህ ጌታ ሆይ በዝናብ ፈትነኝ ስላለው ሜቶዱ አይቀየርም። ኢትስ ጎነ ቢ ፋየር። ፋየር ሲመጣ እኛም ራሳችን የሚቀድሰውን የእግዚአብሔርን እሳት በውስጣችን ኦኬ ቀድሰኝ ብለን እሺ ብለን ካልሄድንለትና እሺ ብለን ሶሬንደር እሺ ብለን ሪፔንት ካላደረግን እሺ ብለን ከመጥፎ ነገሮቻችን እየተመለስን ካልሆነ ይመጣና ያነዷል። እና መጨረሻ ላይ ይላል እሺ and the fire will taste and critically appraise the character and the worth of the work of each person has done. ስለዚህ የተሰራው ስራ እንዴት ነው ብሎ ካራክተሩን ያየዋል፣ ማንነቱን ያየዋል። ትክክል ነው ወይ? ከትልቅ ትክክል ከሆነ ቤዝ የወጣ ስራ ነው ወይ? ወይስ ለስም ለክብር ለምትል ካራክተር የሌለበት የክርስቶስን ካራክተር ማናይበት በጣም ማኒፕሌቲቭ የሆነ በዊች ክራፍት ውስጥ የተያያዘ ነገር ውስጥ ነው ወይ ያሰው ያለው የሚለውን ነገር ይፈትነዋል። እና እንዳልኳችሁ የሚፈትነው እሳት ነው። ስለዚህ ከእሳት ማንም ማምለጥ አይችልም። ላይክ በእሳትና በመንፈስ ቅዱስ ያጠምቃችኋል የተባለን ጀኔሬሽኖች አለን አምናለሁ። እኔ እዚህ ላይ ወጥቼ ስናገር እንደዛ አይነት ጀኔሬሽን እንዳለ አምኜ ነው ከመጀመሪያ ቀን ስመጣ ጀምሮ ማወራው ማለት ነው እዚህ ዩቲዩብ ላይ። ላይክ መጀመሪያ ጌታ ላይክ ወደዚህ ስመጣ አባውት 3 ይርስ አጎ ዘ ስክሪፕቸር ጋድ ጌቭ ሚ ዋዝ ኤሞስ 8 11 ትሩ 13 እና በዛ ውስጥ ምን ይናገረን ነበረ? የእግዚአብሔር ቃል እንደሚጠፋ ከምድሯ ላይ እና የእግዚአብሔር ቃል ረሃብ እንደሚመጣ ወደ ምድር ላይ እና የእግዚአብሔርን ቃል እንብላ እያልኩኝ እጮህ ነበረ በዛ ሰዓት ላይ ማለት ነው። እና ወደ ሉቃስ መልእክት አምጥቶኝ የማዕዘኑ ራስ የተናቀው የማዕዘን ራስ እሺ ብሎ ፊቱን ኤክስፖዝ አድርጎ ራሱን ሰጥቶ ለሚኖረው እንደሚቀጠቅጠው ሌላውን ግን እንደሚያደቅ መንፈስ ቅዱስ ሲናገር ነበር በእኔና። ምን ልላችሁ ፈልጌ ነው እግዚአብሔር ቤተሰቦች፣ ታይሙ መጥቷል። በቃ እሺ ብለን ለሆሊነስ እንሰጥ። ቢሆል ያዛይም ሆል ያለው ራሱን ሆል የሚያደርገን ራሳችንን ኤክስፖዝ በማድረግ በዚህ እሳት አሁኑኑ ጌታ ሆይ ዩ አር ዘ ሎርድ ኦፍ ማይ ላይፍ ብለን በመንበርከክ ማለት ነው። መጨረሻ ላይ ኤቭሪ ኒ ሻል ባው ዳውን ነው የሚለው። መጨረሻ ላይ እያንዳንዱ ጉልበት መሬት ይነካል ወዶ ሳይሆን በግዱ። አሁን ግን እኛ የክርስቶስ ጌታ ልጅ አድርጎን የልጅነት ስልጣን ሰጥቶን እሺ ብለን በራሳችን ፍቃድ ብንንበረከክለት ያንን ትራንስፎርሜሽን ውስጥ ይወስደናል። እሳቱ መጥቶ እኛን ራሱ እሳት ያደርገናል። እሳቱ መጥቶ እኛ ራሱ እሳት ያደርገን
የምንቆምበት ቦታ ራሱ is a holy ground ከዛ በኋላ በጣም በቃ ይውላችሁ ስለ ሙሴ ታሪክ መንፈስ ቅዱስ ያጫወተኝ ነበር መጀመሪያ ወደ ቁጥቋጦ ሲሄድ it was one location አይደል የሆነ ሎኬሽን ነበር በቃ ቁጥቋጦ የሚነድበት አሁን ግን ያ ሆሊነስ ያ እሳት እኛውስ ገብቶ we are a moving location moving tree ሆነናል የምንንቀሳቀስ ዛፎች ሆነናል እግዚአብሔር ቃል ሲናገር ሰው ልጅን እንደ ዛፍ አድርጎ ይገልጻል በተለያየ መልኩ ይገልጻል አንደኛ የሚገልጽበት መንገድ ዛፍ አድርጎ ነው የሚገልጻል እና ያ ዛፍ ያ ሙሴ ሲያየው የነበረው ዛፍ አይቶት ግን ሊያገኘው ራሱ ያልቻለው እኛ ሆነናል እሳት እየነደደ እየተንበለበለ ውስጣችን ምን ወጣና ምን ገባ ምን ንቀሳቀስ ለዚህ እሳት ለዚህ ሆሊነስ ለዚህ መንፈስ ቅዱስ ፍቀዱለት ይቀድሳችሁ በየሄዳችሁበት ቦታ ሆሊ ግራውንድ ይሁንላችሁ በየሄዳችሁ ቦታ ዲመን መቆም አይችልም እንደዛ ከሆነ እና ምን ልላችሁ ነው የእግዚአብሔር ሰዓት ደረሰ እኔ በጣም በቃ ውስጤ ደስ ብሎታል ላይክ አላሻችሁ በጣም በጣም ያስጠላኝ የሰው ሽታ እጅጅ የሚል የሰው ሽታ ያወጣ ራሱ በቃ ምንም አይነት ኃይል እንደሌለን ያሳየን ስለመጣ ጌታን ስለዚህ አመሰግነዋለሁ በጣም ምርበኝ የምጠማው እንዴ እኔ በቃ ምርበኝና የምጠማው እሱ ነው በጣም ምርበኛል በጣም እጠማዋለሁ ላይክ በህይወቴ ላይ ስለሌለ አይደለም ከሱ ጋር ሪሌሽንሺፕ ስላልሆንኩ አይደለም ቀንና ማታ አብሮኝ ስላልሆነ አይደለም ላይክ ፕሬዘንሱን ፊል ስለማላረጋው አይደለም አይ ዱ ፊል ሂም ሂ ኢዝ ዊዝ ሚ አይ ኖው ግን በቤተክርስቲያን ላይ በእግዚአብሔር መንግስት ላይ ባበሻ ኮሚኒቲ ላይ ያለ ነገር ሲሰራ ማየት ፈልጋለሁ እና አይ ዶንት ኖ እንግዲህ I could have done like how in the video chain bengizenya bizuch ilunyal tekunyal like blem bengizenya tadadi yenyas community man like yegzabherin hasab izen mawtat allebin yenyam community demo beegzabher wubet ust gabto beegzabher bayelen wubet ust gabten and lay yeneddedin and lay chibbo honen helen yanqatqatqatin samayen gin takafto minnas worid sewoch mon allebin biyamnal tmat yeno yanin demo ayal ከብሩ ወንደተም አልቀረ ምንደተ በዘመን ያለ አምናለሁ በዘመን ያለ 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 ዋው በዘመን ያለ ዋው በዘመን ያለ ሃሌሉያ ክብሩ እንደተጠማንም አንቀርም እንጂ አይ የልጅነታችን አምላክ ልጅነታችንን የሰጠነው እድሜያችንን የሰጠነው ወደዚህ ግቡ ሲለን እሺ ብለን ወደዚያ ግቡ ሲለን እሺ ብለን በድካማችን በግድ አቅማችን ራሱ ብርቱ ባልሆነበት ጊዜ ሁላ ላይክ ዮነ ሀብታም ሆነን ራሱ አይደለም ለጌታ ብለን አናጭበረብርም ብለን እንዴ እየወጣን እየገባን ማዝም አይለንም ትቀልዳላችሁ እንዴ እግዚአብሔር is a just God እግዚአብሔር ትክክለኛ አምላክ ነው እግዚአብሔር is a just God and he will do it he will do it so መለላችሁ ፈልጋለሁ እነ ሙሴ በዛ አንድ ቦታ ሎኬሽን እንደነበረው ያዛ አሁን ግን የሙቪል ሎኬሽን ሆነናል ሁላችንም ሪሞት የሆነን ዛፎች ሆነናል ምንንቀሳቀስ ዛፎች ሆነናል እሳቱ ግን ቡል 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 ያለ የሚነድብን ማለት ነው ብዙዎችን አትራክት የሚያደርግ ሙሴን እኮ አትራክት አድርጎታል ወደዛ እሳት ያ ሆሊነስ ነው ያ ፋየር ነው ያ የእግዚአብሔር ፕሬዘንስ ነው ያ የእግዚአብሔር ሽታ ነው ሙሴን ወደ አትራክት ያደረገው አሁንም በየቤታችን በራችንን ዘክተን ማቴዎስ 6:6 እንደሚለን እግዚአብሔርን ፊት ብንፈልግ ያ የእግዚአብሔር ሽታ አትራክት ያደርጋል ሰዎችን ያ ይውላችሁ ብዙዎች without price ብዙዎች without sacrifice ነገሮች በህይወታቸው ላይ እንዲመጣ ይፈልጋሉ እንደዛ ግን ሊሆን አይችልም ላይክ ትንሽዬ ሳክሪፋይስ አድርገንም ደግሞ እግዚአብሔር ወይ እኔ ኮላንቲውን ሁሉ ልንልም አንችልም ለምን የተሰቀለ አምላክ ፊት ይያል እንዳለን መርሳት የለብንም like ወደ ሆሊነሱ ስንጠቃ እግዚአብሔርን እንደራሱ እንደማንነቱ ባይገባን እንኳን አለመረዳታችን ይገባናል ባይገባን እንኳን እንዳልገባን ይገባናል በፊቱ ስንቆም ስለዚህ ሆሊ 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 ከማለት ውጪ ምንም ቾይስ አይኖርንም በፊቱ ስንቆም
አንዳንድ ጊዜ ግን የተዛባ አይነት አስተያየት የሚኖረን ለራሳችን ክብር፣ ለራሳችን ስም፣ ለራሳችን የሆነች ነገር ራሳችንን ሴንተር ያደረገ ነገር ለማድረግ የሚቃጣን ስለማናውቀው ነው፣ ስላላወቅነው ነው። ስለዚህ እንወቀው፣ እናውቅም ዘንድ እግዚአብሔር እንከተለው፣ እንወቀው። በቃ ለምን ባወቅናት ቁጥር አለማወቃችንን ባወቅን ቁጥር በፊቱ እንደፋለን፣ ውበቱ ይታየናል፣ ማንነቱ ይታየናል። ላይክ ዋው ዋው፣ ላይክ አንተ አምላክ ነህ እንዴ ተከተኝ ያልከኝ እስከምን ዋው፣ ላይክ ውሃ ስጭኝ የሚልሽን ብታውቂው ኖሮ አላት። ብዙዎች በዛ እንመላለሳለን፣ በሪሊጅን እንመላለሳለን። ላይክ በቤተ ክርስቲያን ውስጥ ሆነንም ላይክ ጌታ በምሕረቱ ያስወጣናል፣ ያስገባናል፣ ግን አይ አንረዳም ላይክ ምን ያህል መርሲፉል እንደሆነ ወደኛ። እና በህይወታችን መጥቶ ሲመጣ እኛ እንዘረዝርለታለን ያደረግነውን ነገር። ያዕቆብ እኮ ይህንን እንትን ሰርቶልን እኮ እኛ እኮ ከያዕቆብ ነን እኮ ምናምን፣ ለራሱ ለእግዚአብሔር፣ ለራሱ ለክርስቶስ፣ ለራሱ እናወራለታለን። በጌታ ፊት ጸጥ ብንል ብዬ አስባለሁ። አንዳንድ ጊዜ በጌታ ፊት ጸጥ ብንል፣ ለምን የሆነ ትልቅ ሰው ሲመጣ፣ አሁን የሆነ ፕሬዚደንት ሲመጣ ወደ ቤታችን እኛ እናወራም። እንዴት ይወራል? በየትኛው ጥበብ፣ በየትኛው ዊዝደም፣ በየትኛው ብቃት? ያው ክርስቶስ ኢየሱስ ሲመጣ እሷ በቃ ጸጥ ብላ ነበር የምታወራው፣ በዚህም በዛም በዛም ትለዋለች። ከዛ በኋላ ምን አላት? እንዴ ውሃ የሚጠይቅሽን ብታውቂ ኖሮ እሱን ራሱ ትጠይቂው ነበር አላት። ላይክ ጌታ ሆይ ተናገረን፣ ጌታ ሆይ ልንስማክ፣ ጌታ ሆይ ለምንድን ነው፣ ጌታ ሆይ ወዴት እንሄድልን እንደማለት እኛ እናወራለን ጌታ ላይ። ጸሎታችን ራሱ አሁን ወደ ኢንትመሲ ግቡ። ማቴዎስ 6:6 ሲሰጠኝ እኛንም እናወራበት አንሰማው። መስማት ማለት የሰማነውን ነገር ማድረግ ማለት ነው። ላይክ ጌታ የሚናገረንን ነገሮች ካላደረግን አልሰማነውም። አልሰማሁም ነው የምለው። ጌታ ሆይ አልሰማሁም፣ ችክ ብዬ ባሃለው። ጌታ ሆይ ድፍድፍ ብዬ ባሃለው እኮ ቀይረኝ እንጂ በቃ ማለት ያለብን ማለት ዛስ በእግዚአብሔር ፊት በቃ ጥሬ በቃ ምንድን ነው ምናምን ነው የምለው። ሰው አለ አትለኝም ወይ እዚህ ቤት አንኳኳንቲ ምናምን ላለው። እና ምን ልላችሁ ነው፣ ጌታ የሚሰራበት ዘመን ላይ ደርሰናል። ጌታ በጣም እየሰራ ነው። በጣም ዝም ያለ ሲመስለን አንታለን። ዝም ያለ ሲመስለን ሰይጣንም አቀነባብሮ ነገሮችን ምናምን ይዞ ይመጣል። እግዚአብሔርም ደግሞ እየሰራ ነው። ብሬክ ትሩ ላይክ ትንሽዬ በቃ እግዚአብሔርን ክብር የምናይበት ነፍሳችን ደስ የሚላት እኔ እግዚአብሔር ክብርን ሳይ፣ እግዚአብሔርን ስራ ሳይ፣ እግዚአብሔር በመንግስት ውስጥ የሚሰራውን ስራ ሳይ፣ በእያንዳንዱ ሰው ውስጥ የሚሰራውን ስራ ሳይ፣ ቴስቲሞኒዎችን ሳይ በቃ ምን አይነት አምላክ ነህ ነው የምለው። ላይክ ማለት በጣም እኮ ነው የሚደክመው። እኔ ዲስ ኢዝ ዋይ ላይክ ራሴ ሴቪየር ራሱ መሆን የማንችለው ለዚህ ነው። እኔ ራሴን ራሱ ማዳን በቃ የሆነ በእውነት የራሴም ሴቪየር ስላልሆንኩኝ እግዚአብሔርን አመሰግናለሁ። እኔ አዳኝ ስላለኝ ላይክ ክርስቶስ ኢየሱስ አዳኝ ስለሆነ እረኛዬ ስለሆነ ጌታዬ ስለሆነ በጉ ስለሆንኩ እግዚአብሔርን አመሰግናለሁ። ግን አንዳንዴ ቁጭ ያስብና ይህንን ሁሉ ሰው ማዳኑን ሳይ እና ይተጋል። በቃ እንዲ አስቡት፣ ይሰራል፣ ለዘመናት ይሰራል፣ ሰዎችን ከሄን ለመገላገል እንዴ ስለ ኤተርኒቲ እኮ ረሳን። ይሰራል እሱ በቃ ይተጋል። አባቴ ይሰራል እኔም ይሰራለሁ ብሎ ይኸው እየተጋ ነው። እንዴ ስለ ኤተርኒቲ እኮ በጣም ረሳ ነው እንዴ። ኤተርኒቲ የሚባል ነገር እኮ አለ፣ የዘላለም ህይወት አለ። በእኔ የምመኑ በአባቴ የምመኑ የዘላለም ህይወት እንዲኖራችሁ ብሏል እኮ። ለምንድን ማንሰብኮ እሱ ግን ቤተክርስቲያን ውስጥ አረንስ በቅ የተጠራንበትን ወንጌል ይህ እኮ እንትን ብቻ ሆነ እኮ ምንድን ነው? ይሆንልሃል፣ ይሳካልሃል፣ በለው በርጥሰው በለው። እንዴ አባቶቻችን እኮ በእግራቸው ነበር የሚሄዱት። ድሃዎች ነበሩ ወይ አንዳንዶቹ፣ በቃ አንዳንዶቹ ሰርተው ነው እነ ፖል ሰርተው ሰፍተው ነው የኖሩት። ላይክ ሌሎችን ሰፖርት እያደረጉ ነው የኖሩት። እንዴ አንታለልን፣ አንታለል ፒሊግራም ሆኖ አለፉ ይላል። በቃ ፒሊግራም ማለት ላይክ በቃ ምድር ላይ የሆነ ያልቸከሉ ማለት ነው። እንግዳ ነኝ መቼ እንደምወጣ አይታወቅም፣ እጠብቃለሁ ላይክ በመጓጓት። አሁን ፖል ስታዩት እንዴ ብኖር እኮ ለእናንተ ነው አለ። በሞት እኮ እኔ ለእኔ ጥቅሜ ነው እኮ ለዘላለማዊ እረፍት ውስጥ እገባለሁ። አሁን እዚህ እረፍትን ተዋጉት ነው ሌበር ኤንተር ደ ሬስት ይላል። ሌበር ማለት በቃ ላይክ
በምንም በቃ የሚያስወጣችሁ ነገር እንኳን ቢኖር የሚያታግላችሁ ነገር ቢኖር እንኳን በክርስቶስ ወደ ተሰራው እረፍት ውስጥ በቃ ተማሙታችሁ ግቡ እያለን ዘላለማዎች ስገቡማ በቃ የዘላለም እረፍት ነን። በቃ ስለዚህ የምልላችሁ ነው እህት ወንድሞቼ፣ ዛሬ የመጣሁበት ምክንያት አንደኛ ይሄንን ሜሴጅ ኢንካሬጅ ላደርጋችሁ ፈልጋለሁ ወደ ሆሊነስ እንድትገቡ፣ ሁለተኛ ደግሞ በጸጋ ያልሆነ ነገር በጸጋው ያልተሰራ ነገር በእምነት ያልተሰራ ነገር እንዳለ እሳቱ መጥቶ ይፈትነዋል። እና እሳቱ መጥቶ ሲፈትነው ለራሳችን ክብር ራሳችን ሴንተር ያደረግንበት ለራሳችን ስም የሆነ ነገር ሁላ ተቃጥሎ ያልፋል። እና እግዚአብሔር ይርዳል። የጸጋው ዙፋኑ ራሱ በጸጋ የተመሰረተ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቁ አምላካችን ስሩልኝ ካለ ዋት አ ፕሪቪሌጅ። ህይወታቸውን በመባከን ዛሬ እያሰብኩኝ ነበረ ላይክ what a privilege እኔ በያንግ ኤጅ እግዚአብሔር ጠራኝ ወደ ቤቱ እና በቃ ላይክ ህይወቴን ለሱ አፍስሼው ላይክ ቢያልቅ ራሱ what a privilege። ብዙዎችን ዞር ዞር ብዬ ስመጣ እንደዚህ ጠዋት ላይ ኦብዘርቭ አረጋለሁ አያለሁ ሳይ ላይክ ለራሳችን ብለው የሚኖሩት ሲሟሟቱ ሲጋጋጡ ሳይ ውስጣቸው ድርቅ ብሎ እየደረቁ ነው የሚሄዱት ኦቨር ዘ ይርስ ሰዎችን ሳይ ያው ስንወጣ ስንገባ ሰፈር አለ አይደለም፣ ጎረቤቶች አሉ አይደለም ያለ ሶ ለራሴ ብሎ የሚወጣው የሚገባ ላይክ በጣም ውስጡ ደርቆ ውስጡ በቃ ላይክ የሆነ ሞገስ አልባ ሆኖ አያሉ። ልክ የኔን ህይወት ደግሞ ሳየው የሆነ በቃ የሆነ ነገር ላይ ደርሼ ሳይሆን ጀስት ሂዝ ፕሬዘንስ የራሱ ፕሬዘንስ ብቻ ውስጤን አለምልሞት በቃ ረጋ ብዬ ሲያዩኝ ራሱ ሰዎች እንደዚህ ይመሰክራል ጌታ በቃ በሰዎች ውስጥ ሰዎቹ ራሱ ይናገራሉ። እና ደርስ ነቲንግ ላይክ በት ሄም ላይክ ከሱ ውጪ ምንም እንደዛ የሚያደርግልን ነገር የለም። ሶ አም ሶ ግላድ ላይክ ዘመኔን ስለሰጠሁት ለዚህ አምላክ ማለት ነው ላይክ እድሜን ስለሰጠሁት ዋት አ ፕሪቪሌጅ ለጌታ መኖር ማለት ነው። ላይክ አንዳንድ ነገሮቻችን አይኖቻችንን ከምድራዊ ነገሮች ላይ እናንሳ ጋይስ ላይክ ከምድራዊ ነገር ላይ ኮምፕሊትሊ ላይክ ከምድራዊ ነገሮች ላይ አይናችንን እናንሳ። ከምድራዊ ነገሮች ላይ አይናችንን እስካላነሳን ድረስ የእግዚአብሔርን ውበትና ትልቅነት ልናይ አንችልም። ባይዘው የእግዚአብሔርን ትልቅና ውበት ልናይ የምንችለው ከምድራዊ ነገር አይናችንን ፈጽሞ ስንነቀል ብቻ ነው ውበቱን ማየት የምንችለው አይደል? እንበቆቅ እኮ እንደዛ ነው ያለው። በምድራዊ የሚሆነው ነገር ሳይ ወጣ ምናምን ያለውን ሳይ ከሄቨንሊ ፕሮስፔክቲቭ እስካላየነው ድረስ በጣም ከባድ ነው። አያየና ዲስከሬጅድ ሆናል። ላይክ ራይቸስ የሆኑት አክቹዋሊ ሰፈሪንግ እና በምድራዊ ሲታይ በጉስቁልና እያለፉ ሊሆን ይችላል፣ ሜቢ በህመም ውስጥ እያለፉ ሊሆን ይችላል፣ በተለያየ ነገር እንደዚህ። ደግሞ ሌሎቹን ሳይ ደግሞ ክፋት እያደረጉ በራሳቸው መንገድ የሚሄዱትን ሳይ ለራሳቸው ያልተገዙትን ሳይ ለራሳቸው ተገዝተው ለጌታ ያልተገዙትን ሲያይ ፕሮስፐር እያደረጉ እየሄዱ ከዛ በኋላ በጣም ዲስከሬጅድ ሆኖ እግዚአብሔር ሊሞግት ወጣ። ከዛ ግን ወደ እግዚአብሔር መቅደስ ሲገባ ግን መጨረሻቸውን አየው ይላል። ሶ ላይክ እግዚአብሔር ፕሬዘንስ ውስጥ ስንገባ ላይክ የሆነ የሰራ ነው የኖርንለት እሺ ብለን የታዘዝነው ህይወት ለከንቱ እንዳልሆነ ይገባናል። ዋት ፕሪቪሌጅ ላይክ ጠብቀኝ ከአንተ ጋር ራስን እንድጠበቀኝ እንድንለ ይሆናል ማለት ነው። እና የእግዚአብሔር ቤተሰቦች ዶንት ኖ ቢ ዲስካሬጅድ፣ ግን የምንሰራውን ስራ በጸጋው እንስራ። የምንሰራውን ስራ እያንዳንዱን በጸጋው እንዳልሆነ እንዴት እናውቃለን እንበል። የሆነች በቃ ትንሽ ነገር የሚፈትነን ከሆነ ላይክ የእኛ ስም ካልተነሳ የእኛ ለእኛ ክብር ካልሆነ የእኛ ክሬዲት ካልተሰጠን ለኛ የሆነ በቃ ኢንዶርስመንት ካልተሰጠን የሚቆረቁረን ነገር ከሆነ የሆነ ነገሮች ሲሰሩ በቃ ለራሳችን ስምና ክብር እየኖረ ነው። ስለዚህ እሱን እናወርደውና እኛ እኮ ሲጀመር እኮ ለጌታ ክብር ነው የምንኖሩ። ሲጀመር እኮ ለጸጋ በጸጋው ነው። ሲጀመር እኮ በእምነት ነው ብለን ወደ እምነት እንኑር። በእምነት እንውጣ፣ በእምነት እንግባ። ያለ እምነት የሆነው ነገር ሁሉ ኃጢአት ነው ይላል እግዚአብሔር ሲናገር። ያለ እምነት የምንሰራው ስራ ሁሉ በቃ ኃጢአት ነው። ላይክ እንዴ ጌታን አኩርፈን ልንወጣ አምስት ጉዳይ ቀርቶን ስንወጣ ስንገባ ያስታውቃል እኮ ቤተክርስቲያን ስንያያዝ እኮ በእምነት ሲሆን እኮ የእግዚአብሔር ፕሬዘንስ ራሱ ፍሎ የሚያደረገው ፍሎ አደራረግ ያስታውቃል። ስለዚህ አዶ ነው ብቻ በእግዚአብሔር
ይርዳን፣ እግዚአብሔር ይርዳን። አሁን እንደዚህ ያልኩኝ ምን ትእዛዝ ባለኝ መንፈስ ቅዱስ አዶነው። እንግዲህ ለንደን ለምትኖሩ ክርስቲያኖች፣ አበሾች ስለ ፋሬስ ፌስት ታውቃላችሁ ብዬ ተስፋ አደርጋለሁ። ፋሬስ ፌስት ዲስ ይር ነው መጀመሪያ ጊዜ የሄድኩትኝ። አሁን ፓስት ሜይ ማለት ነው፣ ሜይ መሰለኝ ይዋሉ እና አዎ ሜይ ላይ ነበረ። እና ወደ ፋሬስ ፌስት ከመሄዴ በፊት ጌታ ኮኖኒያ የሚል ቃል ሰጠኝ። እና ኮኖኒያ እንደውም ለአንድ ወንድሞቼ ለእህቶቼ ነግሬያለሁ። ዋው ጌታ እኮ ኮኖኒያ አለኝ። እና ኮሎኒያ የሚለው ነገር እኔ ከዛ በኋላ ልክ ከእንቅልፌ ስነሳ ነው ኮሎኒያ ሲለኝ፣ ኦኬ ኮሎኒያ የኔ ነው። አንዳንድ ጊዜ በጣም እኮ በቃ ምሶ ጌታ ይባርከኝ፣ በጌታ ሰላም ነው የምኖረው። እና የሆነ ጊዜ አስታውሳለሁ፣ ቆይ ይሄኛውን ታሪክ አሁን ነግራችኋለሁ። ግን የሆነ ጊዜ ላይ ቤተክርስቲያን እንደዚህ ወርሽፕ እያደረግን ጌታ ልክ ወርሽፕ አድርገን ላይክ ፌሎሽፕ አድርገን ስንጨርስ ጌታ ተናገረ። የሆነ ቃል መጣ፣ ኤካቦድ የሚል ቃል መጣ ብያችሁ ሊሆን ይችላል። እዚህ ላይ ኤካቦድ የሚል ቃል ሲመጣ ዋው ደስ የሚል ቃል ፕሬዝ ጋድ ምናምን ብዬ ጋይስ፣ ይሄ ኤካቦድ አለ እኮ ጌታ ስል ፊታቸው ልውጥ ውጥ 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 ሲል ከኔ በፊት ያሉት ላይክ እዚያ ጋር ያሉት አብረው ጊዜ ዘማሪዎች ፊታቸው ቀየር ሲል ኢየሱስ ምንድን ነው ያመጣው? ኢካቦድ ሆኖ ነበር ለትንሽ ጊዜ። እግዚአብሔር ግን ካቦድ እያደረገው ነው ብዬ ተስፋ አደርጋለሁ። በዛም ውስጥ ነኝ ያለሁት፣ በዛም ጸሎት ውስጥ ነኝ ያለሁት። ጌታ ይባረክ። ብቻ ግን አንዳንድ ጊዜ እንደዛ ነው ላይክ የሆነ ቃል ሲያመጣ አንዱን ቃል ሊያመጣ ይችላል። አንዳንዴ ደግሞ እውቀት ሊሆን ይችላል። አንዳንዴ ደግሞ በተለያየ መልኩ መንፈስ ቅዱስ ይናገረኛል። እኔ አይዶን ላይክ ቱ ሊሚት ሆሊ ስፒሪት ህይወቴ ላይ የሚሰራበትን መንገድ ሊሚት ማድረግ አልወድም። ድክመት አለብኝ አለብኝ፣ በጣም ደካማ ነኝ፣ ነው ከደካሞች በላይ ነኝ። ግን ሊሚት ማድረግ ግን መንፈስ ቅዱስን አሰራር በእንደዚህ ስራ በዚህ ውጣ በዛ ግባ አልለውም። እሱ ነው የሚለኝ፣ በዚህ ውጪ በዚህ ግቢ የሚለኝ እሱ ነው። እሺ እሺ፣ ጌታ ወይ እሺ፣ ጌቶች እሺ፣ ጌታዬ ብዬ ጌቶች ሳይሆን ጌታዬ ብዬ የምወጣው የምገባ። አንዳንዴ አሁን እንደሚሉት መንፈስ ቅዱስን አዝዤው ረብስማ ምላለሁ። እኔ መንፈስ ቅዱስን በዚህ አድርግ ብዬው ረብስማ ምላለሁ። ያ ኮማንድ ሚ የሚል ፓርት አለ። እግዚአብሔር በምን ላይ ነው ኮማንድ ሚ የሚለው? ላይክ አሁን ስጡና አስራት ስጡና እዩ እንደማልሰራ ያ ኮማንዳ እስቲ እዩኝ። ላይክ ተወራረዱ ወይ ምናምን የለም ፓርት አለ። ግን መንፈስ ቅዱስን ውጣና ግባ፣ እኔ በፍጹም እንዴ የት ልግባልህ ነው ማለት ያለብን ብያምናል። ኤኒዌይስ ጎይንግ ባክ ቱ ኮሎኒያ፣ ወደ ፋሬስ ፌስት ከመሄዳችን አይ ቲንክ አ ዊክ ቢፎር ኮሎኒያ የሚል ቃል ሰጠኝና ደስ አለኝ። በቃ ኦኬ፣ ወደዚህ መሄዴ ልክ ነበረ፣ እግዚአብሔር ያንተ ፍቃድ ነበረ። ከዛ ኮሎኒያ የሚለውን ጠዋት ሲሰጠኝ ሰርች ሳድርገው ኢሚንስ ላይክ ፌሎሺፕ ነው ብዬ ተረጎምኩት ማለት ነው፣ ጉግል አረኩት። ከዛ በኋላ ኦኬ ፌሎሺፕ ማለት ነው ኮሎኒያ አልኩኝ። ከዛ በኋላ አሁን ኮሎኒያ እየተከተለ የመጣ ኮሎኒያ ማለት ፌሎሺፕ ብቻ አይደለም ለካ። በቀደም ደግሞ ኮንፈረንስ ነበረ ቤተክርስቲያን እና እግዚአብሔር ምንድነው ያስተማረኝ፣ ኮሎኒያ ማለት ኮሚኒየን ማለት ነው ለካ፣ አንድ መሆን ማለት ነው ለካ፣ ወደ እግዚአብሔር መምጣት ማለት ነው ለካ። ማቴዎስ 6:6 ማለት ነው ለካ፣ በራችሁን ዝጉ ማለት ነው ለካ፣ አብራችሁን ሁኑ፣ በኢንቲመሲ በሪሌሽንሽፕ ሁኑ ማለት ነው ለካ። እና ገረመኝ። ኦኬ ጌታ ሆይ በቃ this is the time that you want us to be አሁን እንደበፊቱ እንደዚህ ሮጥ እያለን እዛው እንትን ማለት ሳይሆን ያ መሰብሰባችንን ከመቼም ጊዜው በላይ ማድረግ አለብን አምናለሁ። ግን በጣም ደግሞ ከሱ ጋር መሰብሰባችን ደግሞ ያብዛልን ጌታ፣ አሜን ያብዛልን። በቃ በፊቱ መሆንን ያብዛልን፣ ከሱ ጋር መሆንን ያብዛልን፣ ከሱ ጋር ፌሎሺፕ ማድረግን ያብዛልን። ስንመጣ በርተን ስንመጣ እኮ ስንገናኝ ችቦ ነው። በርተን ካልመጣን ግን ገና እስከምናበራ ራሱ ያለው ራሱ ግጠት ማለት ነው። እና ጌታ በሚሰራበት ጊዜ ላይ ገንዘቦች እንሆንለት ለምን እንጎላለን? ላይክ መጉደል የለብንም። እግዚአብሔር እንድንጎልበትም አይፈልግም። አብረነው እንድንሰራ ይፈልጋል። ሂ ዋንትስ ዳት ኮሎኒያ ዊዝ አስ ኮሎኒያ መሆን ይፈልጋል ከኛ ጋር ለኛ አብሮን ስንወጣት አብሮን መግባት ይፈልጋል። በእውነት ነው የምላችሁ። እና ምን አይነት አምላክ ነው? ውበቱን እያየን ፊቱን እያየን እናምልከው፣ እንኑርለት፣ እንገዛለት፣ እናገልግለው። ላይክ መጀመሪያ እንገኝለት። ከተገኘንለት እኮ ላይክ የቀረው እኮ ቀስ ብሎ እኮ ይመጣል። የቀረው እኮ እንዳለ ነው እኮ የሚፈሰው። መንግስቴን አይደለሽ ያለን መንግስቴንና ጽድቄን ፈልጉ
መንግስቱንና ጽድቁን እኛ ለመቀደስ ከእሱ ጋር ለመሆን ስንፈልግ የቀረው ራሱ ጊዜውን ጠብቆ ይመጣል። በጊዜው መሆን ያለበትን ጌታ በጊዜው ያደርገዋል። በጊዜው የተለቀቀልን ነገር ደግሞ ጋይሲ ዳስ ኖ ፍራስትሬተስ። ላስት ቪዲዮ ላይ እንዳልኩት አንዳንድ ጊፍቶች የሰይጣን ጊፍቶች አሉ አይደለም? ከሰይጣን የሆኑትን ጊፍቶች እንዳንቀበል የእግዚአብሔርን ታይም ማወቅ ያስፈልገናል። የእግዚአብሔርን ታይም ስናውቅና የእግዚአብሔርን ታይም እሺ ብለን ሰሚት ስናደርግ ለእግዚአብሔር ታይሚንግ በጣም ሳትስፋይድ ነን። ሲመጣ እግዚአብሔር ጊፍት ሶሮ የለበትም ይላል። ኢት ዳዝ ኖት አድ ኤኒ ሶሮ። ላይክ በቃ ሰላም ያለበት ነው። ሰላም የሞላበት ደስታ የሞላበት ሰላም የሞላበት ደስታ የሞላበት እረፍት የሞላበት እግዚአብሔር ያለበት ነገር ይሁንልን። አሜን። እግዚአብሔር የሌለበት ነገር ለእኛ ምንም አይሰራልንም፣ ለጀነሬሽኑ ምንም አይሰራልንም፣ ላይክ ለማንም አይጠቅምም። እግዚአብሔር የሌለበት ፊቱ የሌለበት ምንም አይሰራልንም። ስማችን ክብራችን እንዴት እንደሚምን በቃ እኔ እንዴት ልነግራችሁ አልችልም፣ እንዴት እያዛገኝ እንደነበረ ማለት ነው። እግዚአብሔር መታው፣ እግዚአብሔር አሁን የሚምታው በኢየሱስ ክርስቶስ። ይሄ ለራስ ክብር፣ ለራስ ዝና፣ ለራስ ስም፣ ለራስ ምናምን እኔ የሚል ነገር በቃ በደ እንዲህ በጣ ሳየው ራሱ በቃ ዝግንን እያለኝ ማለት ነው። በራሴ ውስጥም አልቀበለውም፣ በሰው ውስጥም አልቀበለውም። ኢቭልን ኢቭል ነው። በቃ ኢቭል በማንም የሚምጣ ኢቭል ነው። አሁን ኢቭልን ጉድ ጉድን ኢቭል የምን ሰዎች እንዳንሆን። በእኔ ሲሆን የስ ኢቭልማ ጉድ ነው። በከሌት ሲሆን ግን አይ አይ ኢቭልማ በስማም ኢቭልነቱ ምናምን እንዳንል እንጠንቀቅ። እግዚአብሔር አያመቻመችም፣ እግዚአብሔር አይቀያየርም ሲል እግዚአብሔር ሀዝ ኖ ፌቨራይት ሲል ሂ ዳዝ ኖት ሀቭ ኤኒ ፌቨራይትስ። እግዚአብሔር ፌቨራይት የሚባል ነገር የለውም በዛ ሴንስ። ገባችሁ አይደለ? እግዚአብሔር ላይክ እውነትን እውነት ነው ተብለን በእኛም ውስጥ ኢቭል ከመጣ በእኛም ውስጥ ዲሊቨራንስ ካስፈለገ ጌታ ሆይ አይ ኒድ ዲሊቨራንስ። ሲጀመር እኮ ዲሊቨራንስ እኮ ላይፍ ታይም ጆርኒ እኮ ነው በምድር ላይ እስካለን ድረስ። ስለዚህ አይ ኒድ ዲሊቨራንስ ጌታ ዲሊቨር ሚ፣ ዲሊቨር ሚ ኦፍ አለማመን፣ ዲሊቨር ሚ ኦፍ በቃ አንተ የሌለበት ነገር፣ አንተ ያልተከልከው ነገር ሁላ ይነቀል በኢየሱስ ክርስቶስ ስም። አንተ ደግሞ እንዲኖርብኝ የምትፈልገው ነገር ይተከልልኝ እያልን መጸለይ መቻል አለብን። ይህን ሁሉ እምላችሁ ስለምወዳችሁ ነው። አይ ላቭ ዩ ጋይስ I love you guys really like በምድር ላይ እኔ ለብቻ የመነጠቅ አልፈልግም። አብረን ብንነጠቅ ምን ይመስላችኋል? እና ለዛ ነው የታብስቲ ባርካችሁ have a beautiful day remember ያለ ጸጋው ምንም ማድረግ አንችልም። በጸጋ የሰራ ነው ያስመሰግነናል። ያለ ጸጋ የሆነው ተባዛ በዜሮ ነው። እና እሱን keep that in mind። በጣም ጌታ በዚህ ላይ couple of weeks ነው ልናገር ውስጤን ሲሞላ የነበረው ያለ ጸጋ ያደረጋችሁት ነገር ሁላ ባዶ ነው ያለኝ። እና ያለ ጸጋ ምንም አይነት ነገርን እንዳናደርግ በጸጋው ተደግፈን በቃ ባስቀመጠን ፖዚሽኖች ላይ ባስቀመጠን ቤታችን ላይ ባስቀመጠን ሚኒስትሪ ላይ ባስቀመጠን ዋሬቨር ላይ ስራም ሆነ ህይወትም ሆነ በቃ ህይወት ላይ ያሉ ብራንቾቻችን ላይ በጸጋው ላይ መደገፍ እንጀምር። ካልተደገፈን ተደግፈን ካለን ደግሞ በዛው እንቀጥል ማለት ነው እና